ሰላም ጤና ስለ እንደናችሁ ደናችሁ ወይ እንኳን ለድጋሚ ለመገናኘት አበቀን አዲስ አመት የሰላም የጤና የፍቅር ያርግልን ኮሮና ከመድራችን ጠፍቶ ያለ ስጋት እየተገናኘን ለመጫወት ምን እንደዚህ አይደል ማህበራዊ ኑሯችን ወደዛ ለመመለስ ያብቃን ዛሬ بنናወራው ስለ ኮሮና ቫይረስ ሳይሆን ስለ ልብ በሽታ ኦኬ ልብ በሽታ እና ተጓዳኝ የሆኑ ነገሮችን ማለት ነው ወደዛ ከመሄድ በፊት ግን አዲስ ይሆናችሁ እንኳን ደህና መጣችሁ የሰብስክራይብ ያደርጋችሁ አዲሶች እንኳንም ደህና መጣችሁ እናንተም ነባሮች ደግሞ እንኳን በድጋሚ ለመገናኘት አበቃን ለማለት ፈልጋለሁ ባለፈው ሳምንት በቴክስት በኮሜንት ኢንካሬጅ ስታደርጉኝ ነበራችሁ አይዞ በርታ ምን ነው ቆየ ምናምን ላላችሁኝ የናንተ ይሄ ነገር ነው እኔ ኃይል ጉልበት ሆኖኝ እንደገና አዲስ ቪዲዮ ልሰራ የቻልኩትና በጣም ነው ማመሰግናችሁ ላለው እና ዛሬ ወደ ዛሬ ጉዳያችን ስመጣ እና ሼር እና ሰብስክራይብ ማድረግ ግን አትረሱ አደራ ኦኬ ቴንክ ዩ እና ወደ ጉዳዩ ስንመጣ ስለ ልብ በሽታ ነው የምናወራው የልብ በሽታና ተጓዳኝ የሆኑ ነገሮች ማለት ነው heart rate and cardiovascular diseases ባለው ማለት ነው እንደ CDC ዘገባ 80% የሚሆነው heart rate እና cardiovascular disease preventable ነው ለነከላከለው እንችላለን ከመድረሱ በፊት እኛ ከመነዛው ለቁም አልፈልግም እኔ ነገር አልፈልግም ማለት እንችላለን ይሄን ምናደርገው ምንድን ነው ላይፍ ስታይላችን በማስተካከል ያኖር ዘይቤያችን ምናጭስ ሆነ አለማጭስ less cholesterol saturated የሆኑ sugar እንትኖችን ምናምን ስኳሮችን በመቀነስ ጨው በመቀነስ እነዚህን በማድረግ ራሳችንን መጠበቅ እንችላለን ማለት ነው በይሄ የcardiovascular disease ማለት ነው ይሄ የልብና ተጓዳኝ የሆኑ ነገሮች number 1 ገዳይ ነው በአሜሪካ ውስጥ ማለት ነው number 1 ገዳይ ነው እንደገና ደግሞ በጣም expensive የሆነ ነገር ነው በአመት 1 trillion dollars cost ያደርጋል አሜሪካንን ማለት ነው አሜሪካንን በተመለከተ ማለት ግን ይሄ ነገር ደስ የሚለው 80% preventable ነው ኢንፋሳሳችን ራሳ የትኩረታችን እንዴት አድርገን እንከላከላለን የህይወት ለውጥ እናመጣለን የሚለው ነገር ላይ ካተኮረን ልንከላከለው እንችላለን እድሜ ከ40 እስከ 75 ድረስ እንትን የheart problem ወይንም ደግሞ የደም problem ከሌለብ የደም ማዘዋወር vascular ማለት ነው ቲዩቦቹ ችግር ከሌለብ ይላል በጣም እድለኛ ነና በዚሁ ቀጥል እንደው ተጨማሪ የሆኑ ነገሮችን እንትን በማድረግ የመከላከያ ዘዴዎችን ወይንም የላይፍ ስታይል እንትኖችን የላይፍ ስታይል ዘዴዎችን በመጠቀም የተቻለ በሞር ደግሞ ሄልዚ ትሆናል ይላሉ ማለት ነው ሌላ ደግሞ ምንድነው ስታቲስቲክሱን ጨርሰን ወደ ዋናው ጉዳይ እንሄዳለን ስላሰብኩ ነው እንደ አሜሪካን ሄርት አሶሲኤሽን መሰረት ማነው በ2022 የአምስት አመት እቅዳቸው ምንድነው በ2022 ያልቃል 1 ሚሊዮን ሄርትን ሴፍ ለማድረግ ነው ይሄንንም የሚያደርጉት በኤቢሲኤስ ማለት ነው አስፕሪን በመስጠት ብለድ ፕሬሸርን ኮንትሮል በማድረግ ኮሌስትሮልን በመቀነስ እና ሴሴሽን ኦፍ ስሞኪንግን ወይንም ደግሞ ማጨስን በማቆም የአንድ ሚሊዮን ያህል ሄርት ወይንም ዝም ሰው እናደናል ብለው እንቅስቃሴ ላይ ናቸው ሁለት አመት ቀራቸው አይ ዶንት ኖ ምን ያህል እንደሆነ እንግዲህ በ2022 ውጤቱን እንሰማለን ማለት ነው ከልብ በሽታ ጥራስ ስር የሚከተሉት ሶስት ነገሮች ነው የምናየው ዛሬ ምንድናቸው እነዚህም ኮሮነሪ አርተሪ ዲዚዝ ሄርት ሪትም ፕሮብለም እና ኮንጀስቲቭ ሄርት ዲፌክት የሚሉት ነው ያለን ማለት ነው ኮሮነሪ አርተሪ ዲዚዝ ማለት ምንድነው ከልብ ጋር የተገናኘ ነው ማለት ነው ልብን የተመለከተ ነው ለልብ ደም ታመላልሰውን ትቦን ይመለከታል እሷ ፕላክ ትሆናለች ወይንም ደግሞ ትዘጋለች ትደፈናለች ስትደፈን ምን ይሆናል ለልብ ደም አይደርስም ማለት ነው ለልብ ደም ካልደረሰ ምን ይሆናል ይቺናት እነዚህ ሁለቱ ኦኬ እነዚህ ሁለቱ ናቸው ማለት ነው ስለዚህ ምን ይሆናል ይሄ ኮሮነሪ አርተሪ ዲዚዝ ማለት ነው ፕላክ ሲዘጋው ማለት ነው ኮሌስትሮል ምናምን ደም ለልብ አይደርስም ማለት ነው በቂ ደምና ኒውትሪየንት ስለማይደርስ ምን ያደርጋሉ ዶክተሮች ሌላ ከእግራችን ፊሞራል አርተሪ ያወጡና ሌላ አርተሪ ከዚህ እስከዚህ ሌላ ያርጉና እቺን ይተዋታል ማለት ነው ባይፓስ ይደረጋል ማለት ነው ኦኬ እንደዛ አርገው ሶልቭ ያደርጋሉ ኮሮነሪ አርተሪ ዲዚዝ ይሄ በሽታ ሲይዘን የሚያስመለክተው ምልክቶቹ ምንድናቸው የአየር ማጠር ማጥወልወል ከፍተኛ ድካም የእግር የአንገት የአገጭ የጀርባ መደንዘዝ መድከም የእጅና የእግር መቀዝቀዝ ምክንያቱም ደም በቂ ደም አይተላለፍም ማለት ነው እንደነዛ አይነት ምልክቶች ይታያሉ ማለት ነው ኦኬ ይሄ ኮሮነሪ አርተሪ ዲዚዝ ይባላል ማለት ነው ለልብን በተመለከተ ነው ሌላኛው ደግሞ ምንድነው ስናየው ምንድነው የሪትም ችግር አለ
ከእንትን ጋር ነው የሚያ የሃርት ሬትም ፕሮብለም የልባችን የአመታት ስልት እንትን ማለት ነው። ስለዚህ ለምሳሌ ያህል ኖርማሉ የልብ አመታት ማለት ነው ኖርማል ሃርት ቤት ይሄ ነው። ይሄ ኖርማል ሃርት ቤት ነው። በቃ ሪትሙን ጠብቆ በደንብ ነው የሚመታው ማለት ነው። ግን ሪትሙን ያልጠበቀ በደንብ የማይመታ ማለት ነው የልብ ምት ምን ነገሮች ያስከትላሉ? የዳያቤቲክ ከሆነ ሃይፐርቴንሽን፣ ስሞክ ምናደርግ ነው ምናጭስ ከሆነ፣ አልኮል ከሚገባው በላይ ምንጠጣ ከሆነ፣ ኮፊ ቡና ምንጠጣ ከሆነ፣ ድራግ ምንጠቀም ከሆነ፣ ስትረስ እንደሆን የዚህ የአመታት ስልቱ ማለት ነው ይቀያየራል ማለት ነው። የልብ ምት ማለት ነው መቀያየሩ ምን ያስከትላል? እኛ ፌንት እንሆናለን፣ ማዞር ይኖራል፣ የአየር ማጠር ይኖራል ማለት ነው። ይሄ አብኖርማል ነው ብለናል። ወደ አብኖርማሉ ስንመጣ ማለት ነው ይሄኛው ታኪካርዲያ ይባላል። ታኪ ማለት በጣም በፍጥነት ትመታለች ማለት ነው። ልብ አያችሁ፣ በጣም በፍጥነት ትመታለች። በቂ የሆነ ልብ ደም እንኳን ወደ ሰውነት አይተላለፍም በቂ አይተን። ስለዚህ በዚህን ጊዜ ያዞረናል፣ ምን ያደርጋል ማለት ነው። ኦኬ፣ ሌላኛው ደግሞ ብሬዲካርዲያ ይባላል። ብሬዲካርዲያ የልብ ቀስ ብሎ መምታት ማለት ነው። አለ ያ ይሄኛው ደግሞ ብሬዲካርዲያ አያችሁ፣ በጣም ሪትሙን አያችሁ፣ በጣም ቀስ ያለ ይመታል፣ ደክሟል ማለት ነው። አይ ሌላው ከዚህ ጋር ተያያዘ ደግሞ heart failure የሚመጣው ከዚህ ነው ማለት ነው። ይሄ ጡንቻው ማለት ነው፣ ጡንቻው ይደክማል። ይሄኛው ጡንቻ እንደሚመታው እዚህ በነግራችን ላይ ይሄን አላልኩም። ኤስ ኖድ ማለት ይሄ ማለት እንትኑ ዲናሞ ማለት ነው። የልባችን ኢነርጂ ከዛ ነው የሚመጣው። ኦኬ፣ ከዛ ነው የሚያገኘው ኢነርጂ። ከኤስ ኖድ ይመጣል ወደዚህ ተላለፋል ማለት ነው። ኢነርጂ ከፍተኛ። ስለዚህ የደም የልባችን የጡንቻ መድከም ሲኖር እግራችን ቁርጭምጭሚታችን፣ ጣቶቻችን ማበጥ ይጀምራሉ። ቁጭ ብለን እንኳን አየር ያጠናል ማለት ነው። ሌላው የልብ ችግር ምንድነው? ኢንፌክሽን ነው። ኢንዶካርዳይተስ የሚባለው ኢንዶካርዳይተስ ማለት የልብ ኢንዶካርዳይተስ ማለት የሚሸፍነው ማለት ነው። የሱ ኢንፌክሽን መሆን ማለት ነው። ያኛ እንግዲህ በቴምፕሬቸር ማወቅ ይቻላል። ደግሞ የማያቋርጥ ሳል ያስለናል። እንደዛ ሲሆን ኢንፌክትድ ሆኗል ወይንም ደግሞ ባክቴሪያ አለ ልባችን ውስጥ ማለት ነው። የቫልቭ ችግር ስቴኖሲስ ይሆናል። የቫልቭ ደግሞ ችግሮችን ስናይ የቫልቭ ችግር እስኪ የቫልቭ ችግሮች ደግሞ ምንድናቸው? የቫልቭ እነዚህ ቫልቮች ናቸው። ኦኬ፣ አራት ቫልቮች አሉ በልባችን ውስጥ ማለት ነው። የቫልቭ ችግር ሲኖር ምን ይሆናል? አንደኛ ስቴኖሲስ ይጠባል፣ ቫልቭ ይጠባል ወይም ሊክ ያደርጋል ወይም ደግሞ ኢንሰፊሽንት ይሆናል። ስለዚህ በቂ የሆነ ደም ወደ ሰውነታችን አይተላለፍም ማለት ነው። ኦኬ፣ በዚህ ወቅት ምን አይነት ስሜቶች ይሰማናል? ድካም ይሰማናል፣ የአየር ማጠር ይሰማናል፣ የተዘብራረቀ የልብ ምት ይኖራል፣ የእግር እብጠት ይኖራል፣ ቸስት ፔን ይኖራል። ሌላ ሆዳችን ራሱ እንትን ያብጣል ማለት ነው። ኦኬ፣ እነዚህ ነገሮች ሁሉ አሉ። ሆዳችንም ያብጣል፣ አይኖቻችን ዙሪያዎች ደግሞ በቫልቭ ምክንያት ያብጣል፣ የቫልቭ ችግር ካለ ማለት ነው። ኦኬ ኦኬ። ስለዚህ 80% preventable ነው ከተባለ ምን አርገን እንዴት አርገንስ የልባችን ጤና መጠበቅ እንችላለን የሚባል ነገር ሊኖር ይችላል። እሱኛውን በሚከተለው ሳምንት ብናወራስ ምን ይመስላችኋል? ምክንያቱም ቪዲዮ ረጅም ሆኖ እንድሰለችው አልፈልግም ማለት ነው። ስለዚህ ይሄንን የዛሬውን በደንብ ያዙት። congestive heart failure አለ፣ congenital heart failure valve የተመለከተ ነው፣ coronary artery disease የልብ ትቦን የተመለከተ ነው። እሱ የሱ ችግር አሪትሚያ ደግሞ የልብ አመታት ነው። ሁሉም ነገር ምንድነው የሚሰሩት? ልብ ላይ ነው የሚሰሩት ማለት ነው። ይሄ ሁሉ ኮሌስትሮልን መቀነስ ያስፈልጋል ማለት ነው። ኦኬ፣ እና ምን ሪኮመንድ ይደረጋል የሚለውን ደግሞ በሚቀጥለው ሳምንት እናያለን። ጤናችሁን ጠብቁ። በሚቀጥለው ሳምንት እንገናኝ። ቻው፣ ደህና ዋሉ። ኦኬ፣ ቴንክ ዩ ጋይስ። ባይ ባይ።